ሌዊ ታቃላችሁ አንድ ለናቱም ለአባቱም ነው እና እግዚአብሔር አዋቂ ነው ምክንያት አለው ስለሱም ደግሞ ተሰማላችሁ ታዋቂው አንጋፋው ዘማሪ ፓስተር ተከስተ ጌትነት ልጁን ያስመርቃል እሱም እንግዲህ እንኳን ደስ ያለን ነው የተገኘ ነው እረኛዬ አንተ የኔ እረኛ የነፍሴ ጠባቂ አንተ የማትተኛ የመዝሙሬ መጀመሪያ መጨረሻም አንተው ነህ ሌላ ምለው የለኝ ከፍ ከፍ ጥሪያችንን አክብራችሁ ስለተገኛችሁ ስለአከበራችሁ እግዚአብሔር ያክብራችሁ ወስቴን የፈነከለው የሽብሽባ የዜማ ያርገው ደማደሪያ ጣፋጮ ነው ይስማ አንደበቴ ከመስጋና በቀር ሌላ ያውቅም ይዘምራል አንተ ክብር ሰለቸኛ አይልም ደግነት በህይወቴ እጅግ ስለበዛ አሳጣህ ከቶም ለው ከመስጋና ሌላ loves the lord as we all should